ቤትን አይጠላም። በጣም ጥሩ ቤት ውስጥ መኖር ነው የሚጠላ የለም። ጥሩ መኪና መንዳትን የሚጠራ ሰው የለም። ሁላችንም ይህንን ፍለጋ ነው ሌት ተቀን የምንደግመው። እነዚህን ነገሮች ለማሳካት ግን ምንድን ነው የሚያስፈልገን? መጀመሪያ ቅድሚያ ለእኛ የሚያስፈልጉን ነገሮች ምንድን ናቸው? እነዚያን ነገሮችስ እንዴት ነው ማግኘት የምንችለው? ለዚህ የሚያደርሱንን ድልድይ የሚሆኑንን ብሪጅ የሚሆኑንን ለዚያ የሚኖሩን ግብዓቶችን ለዚያ የሚያደርሱን ግብዓቶችን እንዴት ነው ልናገኛቸው የሚለው የምናገኛቸው የሚለው በጣም ያን እዚያ ላይ በጣም በትኩረት ስንሰራ አንታይ። ወዳጆች ዋናው መሰረቱ እዚያ የሚያደርሱን ግብዓቶች አሉ። በጣም አንኳር የሆኑ በሕይወታችን የሚያስፈልጉ በጣም ቤዝ የሆኑ መሰረት ነገሮች አሉ። እነዚህን መሰረት ያላቸውን ነገሮች መጀመሪያ እነዚህን መሸጋገሪያ ድልድዮችን ቢውልድ ማድረግ መገንባት ስንችል በውስጣችን ማዳበር ስንችል በእኛ በራሳችን በውስጣችን ላይ እለት ተዕለት የምናከናውናቸው ነገሮች የምንተገብራቸው ነገሮች ስንሆን ነው ይዛ የምንፈልገው ነገር ላይ መድረስ የምንችል። ብዙዎቻችን ብዙ ነገር እንጀምርና ያ እንዲህ መንገጫገጭ ሲገጥመው ተስፋን ቆርጥና በቃ ለኔ መቼም አይሳካልኝ እግዚአብሔር እኮ ነው ስቶኛል እግዚአብሔር እኮ እኔ ለምን እንደፈጠረኝ አላውቅም ለኔ እኮ እግዚአብሔር ምንም ነገር አያደርግልኝም ብለን ወደ ማማረር እንገባለን። ወዳጆች መጀመሪያ መስራት ያለብን ራሳችንን መስራት አለብን። ይሄን አእምሯችንን መስራት እግዚአብሔር ለሁላችንም በጣም ትልቅ ካፓሲቲ ያለው አእምሮ ሰጥቶናል። ብዙ ነገር መስራት የሚችል ብዙ ነገር ማድረግ የሚችል ብዙ ነገር መፍጠር የሚችል ብዙ ቻሌንጅ መሸከም የሚችል ብዙ እውቀት ማስቀመጥ መያዝ የሚችል ብዙ እውቀት ማመንጨት የሚችል ብዙ ጥበብ የሚሰጥ አእምሮ ሰጥቶናል። ታዲያ ይሄንን እንዴት አድርገን ነው ግብአት አድርገን እኛ ህይወትን ወደ መቀየር ሀገርን ወደ መቀየር ጄኔሬሽን ወደ መቀየር ራሳችንን ወደ መለወጥ ለልጆቻችን የሚተርፍ ነገር ማድረግ የምንችለው እንዴት ነው? ምን አይነት ግብአቶችን ተጠቅመን ያለንን የኛን ታለንት የውስጣችንን ነገር ማወቅ የምንችለው የሚለው ይዛ ላይ ነው መስራት ያለብን። መጀመሪያ ወዳጆች እኛ እኮ ብዙዎቻችን እኮ ዛሬ የኛን አእምሮ ሌላ ሰው ነው እየተጠቀመበት ያለው። እኛ አእምሯችንን እውቀታችንን ያለንን ታለንት ሌሎች ይጠቀሙታል። ለኛ በማይገባን በረቀቀ ጥበብ ነው ሌሎች የሚጠቀሙት። ሌሎች ቢዝነስ ሜክ ያደርጉበታል በእኛ አእምሮ በእኛ ጥበብ በእኛ እውቀት። እኛ ግን እዚህ የነዚያ ጉዳይ አስፈጻሚ እንሆንና ራሳችንን በራሳችን አቢዩዝ እያደረግን ወደ ሌሎች እጃችንን እየቀሰርን ሌሎች እንዲያደረጉንና እንዲህ አይነት በደል አደረሱብን እንዲያደረጉን እንላለን። ነገር ግን በረቀቀ መንገድ ራሳችንን የገደልነው ራሳችንን እውቀታችንን መና ያስቀረነው ራሳችን እኮ ነው። ግን ሌሎችን ተጠያቂ እናደርጋለን። ለምን? በደንብ ራሳችንን በትክክል ክሪቲሳይዝ አናደርግም፣ ራሳችንን አንገመግምም። በህይወቱ የሰው ልጅ ለውጥን በህይወቱ ከፈለገ ጥሩ ህይወት ኖሮ እዚህ ፈጣሪ የፈጠረለትን ይችን ውም ምድር ጥሩ ህይወት ኖሮ ማለፍ ከፈለገ አንድ ሰው ዲሲፕሊን እንደሆነ መቻል አለበት። ለራሱ ተገዥ መሆን አለበት። አእምሮውን መቆጣጠር መቻል አለበት። ራሱን መግዛት ራሱን መቆጣጠር መቻል አለበት። አሁንም እናየው ራሱን የሚቆጣጠር ሰው የለም። በቃ ንግግርም አፉ ላይ እንደመጣ ዝም ብሎ በቃ ይመርገዋል ወስዶ ይወረውረዋል። እውቀቱም ምን እንደሆነ የትኛውን እውቀቱን የትኛውን ጥበቡን ምን ላይ መጠቀም እንዳለበት እውቀት ስላለህ እኮ ያለህን እውቀት ሁሉ ዝም ብለህ በሁሉ ነገር ላይ አይደለም የምትጠቀመው። የትኛውን የምታውቀው ልምድህን የትኛውን ነገር ምን አይነት ነገር ላይ መጠቀም ያለብህ በመቼ ሰዓት ታይሚንጉንም ትጠብቅለታለህ። በምን አይነት ታይሚንግ ነው ያለን ነገር መጠቀም የምትችለው እንጂ ዝም ብለህ እውቀት ስላለህ የማይገባ ቦታ ላይ ብትወረውሩ ምን አንም ይቀር ምንም ነገር አንተን ሊጠቅምህ የሚችል አይደለም። አትጠቅምበትም አይጠቅምህም። እና ወዳጆች ችግሩ ያለው እኛ ራሳችን ላይ ነው። ማንንም ሰው ክሪቲሳይዝ አናድርግ። ራሳችንን እንገም ስንገመግም በተለይ የሰው ልጅ ውድቀቱ ራሱን ለራሱ የሚዋሽ ነው።
ራሳችን ወሸል ራሳችን በጣም ለሚመጡ ነገሮች ሁሉ በራሳችን ጥፋት ለሚገጥመን ነገር ሁሉ በጣም ሰበብ እናበዛለን ወይ ሰዎችን ሰበብ እናደርጋለን ወይ ይሄ ባይሆን ኖሮ እንዲህ ባይደረግ ኖሮ እንደዚህ በጣም ብዙ ምክንያቶች እናበዛ ግን እኮ ጥፋቱ እኮ ራሳችን ነው ራሳችንን እንፈራዋለን እንደ ጦር ነው እንፈራው ራሳችን እንደ ጉድ ነው እንዋሸው ራሳችን ራስህን እየዋሸህ ራስሽን እየዋሸሽ እንዴት አይነት ለውጥ በህይወትሽ ትፈልጊያለሽ ምን አይነትስ ሰዎች ለምን እኔን ሸሹኝ ሰዎች ለምን እኔን ካዱኝ ሰዎች እኔን ለምንድነው ሰዎች እንደዚህ ራቆኝ ሰዎች ለምንድነው እኔ ጋር እንደዚህ አይነት ችግር የፈጠሩት የሚለው ነገር የሚመጣው ከዚህ ነው ራሳችን ላይ ከምን ፈጠረው ችግር ነው ሰዎች ለሰዎች የሚገበው ነገር ከናንተ የሚያገኙ ከሆነ ሰዎች ከናንተ አይርቁ ሰው እናንተ ሊያጠቃችሁ አይችልም ግን ከናንተ የሚገበው ነገር ሰዎች ለሰዎች የሚተፍ ነገር እናንተ አላችሁ ወይ ያንን ነገር እናንተ ውስጣችሁ ላይ ዴቨሎፕ አርጋችኋል ሰዎች ጀስ መጥተው ይሄዳሉ ብላችሁ የምትፈሩበት ምክንያት እኮ ያ ራሳችሁን ስለማታምኑት በራሳችሁ ስለማትተማመኑ እኮ በራስህ ተማምነህ በራስህ ባለው ነገር ተማምነህ በራስህ የምትቆም ከሆንክ እኮ ማንንም ሰው ይምጣ ሲፈልግ ይሄድ ሲመጣ ይምጣ ሲሄድሽኝ ለምን እንደነሱ እሱስ ይዳንተ በቃ መሬት የተደፋብህ ሰማይ የተደፋብህ የምትመስል መሬት የከዳህ የምትመስል ለምን መጀመሪያ ከሰው ጋር ስትኖሩ ለሰዎች የሚገበውን አይነት አቀራረብ ነው መቅረብ ያለባችሁ የተለያየ ነው የሰው ባህሪ አንድ አይነት አይደለም የምትቀርበው ያንን ሰው የራሱ በሚመጥነው ልክ ነው በዚያ ያዛ ሰው ባህሪ በሚመጥነው ልክ ነው መቅረብ ያለብህ ያንተን ኳሊቲና ያንተን ዲግኒቲ አውርድ ይያልኩ አይደለም ያንተን ዲግኒቲ ወጥ የሆነ ዲግኒቲ ሊኖር ይገባል ላንቺ ምልህት የምን እንደዚህ ነገር ግን ሌሎችን ስትቀርቡ ግን የሌሎች በሌሎቹ ልክ ነው መቆም ያለብህ አሁን አንድ ሰው ምንም በቃ የማንበብ ዕውቀት የሌለው የኤዱኬሽን ዕውቀት የሌለው ወይም ደግሞ ምንም አይነት ግንዛቤ የሌለው ሰው ከሆነ በጣም ኦቨር የሆነ ዕውቀት እንኳን ቢኖርህ ያንን ለዚህ ሰውዬ ልታግዘው ብትፈልግ በዚያ ነገር በቃ እየቀለድክ ነው የሚመስለው ምክንያቱም ያንን ሰውዬ በአንተ ሌብል ለማምጣት በጣም ከባድ ነው በአንድ ጊዜ ወስደ አንተ ሌብል ላይ ልታደርሰው አትችል ምን ይፈላሰፋል ምን ይመጻደቅብኛል ነው የሚልህ ምክንያቱም የራሱ ልክ አለው አዚያ ጋር በቃ እዚህ ሰውዬ ልክ አለው ያዛ ሰውዬን የምትሰጠው ከአንተ ካለው ዕውቀት ላይ የምትሰጠው በሱ ልክ ነው ትንሽ ቆንጥረህ ካለህ ብዙ ካፓሲቲ ቆጥረህ ቆንጠር አድርገህ ትንሽ በዛ ሰውዬ ልክ ነው የምትሰጠው የምታደርግለት ዛሬ በጣም ብዙ እኔ ገጥሞኝ ስለሚያቀርብ በጣም ብዙ ትልቅ ዕውቀት አላቸው ብዬ ትልቅ ኤክስፔክት የምጠብቅላቸው ሰዎች በጣም ትልቅ ቦታ የሰጠዋቸው ሰዎች ወርዶ እዚያታቸው ነው በቃ በጣም በኤዱኬሽን እኮ በጣም ሀይሄዱ ናቸው እኮ ግን በሆነ ነገር እዚያ ላይ ሆኑ ማለት በሁሉ ነገር ያውቃሉ ማለት ምንም እንደማያውቁ በቃ ምንም ላይ እንደሌሉ የሚገጥሙኝ ሰዎች አሉ እነዚህን ሰዎች በዚህ ልክ በእነሱ የሚያውቁት በቃ በዚያ በኤዱኬሽን ብቻ በአንድ በሆነ በእነሱ በሆነ ፊልድ የሆነ ቦታ መድረሳቸው ነው እንጂ ሌላ ፊልድ ደግሞ በሌላው ፊልድ ማይም እንደሆኑ ደግሞ የማይረዱ አሉ በቃ ተምር ያለው ብለው ራሳቸውን ቆልለው እዛ ጋር የተቀመጡ ሰዎች አሉ ወዳጆች በጣም ሰው ባህሪው የሰው ዕውቀቱ ኮምፕሊኬትድ ነው በቃ ሰዎች በተረዱበት በራሳቸው በዚህ ባይምሯቸው ልክ በተረዱበት ልክ ነው ያሉት በቃ የተቀመጡት ያንን የምትረዳ በጣም ብልህና አስተዋይ የተለያዩ ነገሮችን የምታንብ የምትረዳ መሆን መቻል አለብህ ይህን ያላዋቂ ሰዎችንም አይምሮ ለመረዳት አላዋቂ ሰዎች ምንድን አይነት ንግግር ነው የሚያረጉት የሚሉትን ጥናት የተደረጉ ነገሮች ማወቅ አለበት በቃ ያን ነገር ካፓሲቲው ሲኖርህ ሰዎች የተወሰኑ ቃላቶች የተወሰኑ ወርዶች ሲናገሩ ሲያወሩ እነዚያ ሰዎች እስከ ምን ድረስ እንዳላቸው ያላቸው ካፓሲቲ ምን ድረስ ነው የሚለው ማወቅ ጊዜ አይፈጅብህም እህቶች ወንድሞች በጣም የምንሸወደው ሰዎችን ሳናውቃቸው እኛ በቃ የዋህ አይነት ልብ ያለንን ዝም ብለን ወደ ዝርግፍ አድርገን እንሰጣለን ከዛ በኋላ አንድ ሰው አንተን ካወቀ ያንተን ልክ ካወቀው ከዛ በኋላ ካንተ ሌላ ነገር ስለማይጠብቅ ያለ ልክ ይሄ ነው ብሎ ስለሚያምን ካንተ ጋር መቆየት አይፈልግም ሄዶ ሌላ ሰውና ሌላ ነገር መፈለግ ይጀምራል ማለት ምክንያቱም ያንተ ልክ አውቆታል እዚህ ጋር ግን ያንተ በየጊዜው ያንተ ዕውቀት እየመነጨ ያንተ ዕውቀት እየዳበረ ያንተ በጣም የተለያየ ነገር ራስህን እያሳደግክ የምትሄድ ከሆነ አእምሮህን እያሳደግክ በጣም እሱ በማያምነው መንገድ ሰዎችን
በጣም ያንን ያደረክ በጣም ኮንትሮል ያርክ በርክ ቁጥር እነዚህ ሰዎች ካንተ ሲዱ ብትላቹ አይሄዱ ሲሄዱም ደሞ አትፍራ እንዴ ምን የሚያስፈራ ነገር አለ እንዴ በራስህ ጠንተ ለመቆምና የራስህ ችግር የራስህ ነገር ራስህ ለመጋፈጥ ቆራጥ መሆን መቻል አለብህ ሰው ስለመጣ አንተን ችግር ሊቀርፎ አይችልም የሆነች ትንት እንደጠብታ ድጋፍ ሊያረግልህ ይችላል እንጂ ያንተን ችግር ሙሉ ለሙሉ በሰዎች ቀርፈዋለሁና በተወገደ ይሆንልኛል ችግር ይብረህ ማመን የለብህ ቤተሰብህንም ስትመሰርተው ልክ በዚህ ልክ ነው መመስረት ያለብህ ምንድ አንተ ያለች ሚስት ልበ ሙሉ የሆነች ሚስት እንድትኖርህ ማድረግ ትችላለህ ቤተሰብህን ምክንያቱም አንተና ቤተሰብህ ብቻ ነው ያንተን ህይወት መገንባት የምትችለው ይብን እናት አባትህ እህት ወንድምህ ያንተን ህይወት ሊገነቡልህ ያንተን ህይወት ሊለውጡልህ አይችሉም ያንቺን ህይወት እህት ወንድሞችሽ ሊለውጡት አይችሉም በምንም ታምር ሊለውጠው የሚችል ከባልሽ ጋር የምታደርጊያቸው ነገሮች ብቻ ናቸው ከልጆችሽ ጋር የምታደርጊያቸው የቤተሰብ አመራርሽ አቀድ ቤትሽን እንዴት ነው ልታረጊ የምትችይው እንዴት ነው የምትመሪው ባልሽ ሆነ ነገር ሲሰሳት ኖ ይሄ መንገድሽ እንዲህ አይነት አደጋ አለው ተመለስ ነይ ባለቤቴ እንዲህ አይነት መንገድ ይሄ እንዲህ አይነት አደጋ እነዚህ ሰዎች እንደዚህ አይነት የዚህ ሰው ባህሪ የዚህን ያለው ካፓሲቲ ያለው አትጋጩ ከሰዎች ጋር አትጣሉ ምንም ነገር መጣላት ምንም አያስፈልግም ምክንያቱም ካፓሲቲውን ለከው ሰውየውን ወቀው መጀመሪያ ወቀው እስከምን ድረስ ነው ራሱን ለክቶ ራሱን ማኔጅ በደንብ አርጎ ራሱን መግራት መቅጣት አምሩን በደንብ ማስተካከል ያልቻለ ሰው ለሰዎችም ጥቅም ሊያመጣ አይችልም ላንተም የቅርብ ጓደኛ የፈለገው አይነት ነገር ብታረገው ምንም ሊለወጥ ነገር የለም ምንም እሱም ሊለወጥ አይችልም አንተም ሊለወጥ አይችልም አንድ ነገር ልንገራችሁ አንድ ሰው በጣም የተማረ ሰው ነው እና ምን አለኝ መጥቶ በጣም እናወራለን ስለ ተለያየ ስለ መጻፎች ስለ ብዙ ነገሮች ስለ ሀገር ስለ ብዙ ነገር እናወራለን በጣም ብዙ ነገር እና አንድ ቀን ምን አለ እኔ ከሰዎች ጋር ዲስከስ አርክ ይራ የኔን አይዲዮሎጂ ነው ሰዎች ላይ ለማስረጽ እመሞክረው የኔን ቢረዱኝ በያስባለው ሰዎች የኔን አይዲዮሎጂ ቢረዱኝ በያስባለው አያችሁ በጣም እንግዲህ ተማረ ነው ብያችኋለሁ አሁን የሱን አይዲዮሎጂ ብቻ ነው ሰው እንዲቀበለው የሚፈልግ እንጂ ከሰዎች ምንም አይነት የመቀበል እንትን የለው በቃ በቅቻለሁ ብሎ ዚያጋው የወሰነ ሰው ነው የሰውዬ በቃ የሚያስበው በቃ ተመር ያለው እኔ እንዲህ አይነት ኤዱኬሽናል እንትን አድርጋለሁኝ በቃ በዚህ ኤክስፐርት ነኝ በቃ ሁሉንም ሰው ከሁሉም ሰው በቃ እንትን የሆነ ነው ይመስል በእሱ በማያውቀው ደግሞ በሌላ ዲፓርትመንት ደግሞ ማህጊም እንደሆነ ምንም ነገር አልተገለጠለት ይመስል ገብቷችኋል እና ሰዎች በአንድ ነገር ቢያውቁ በሁሉም የተስተካከለ ዕውቀት አላችሁ ማለት አይደለም ሰዎች ምክር ሲለግሷችሁ ሙሉ ለሙሉ እንደወረደ አይደለም ተወስዱት ለእናንተ የነሱ የሚያውቁት ለእናንተ ሲነግሯችሁ የነገር እናንተ ላይ ህይወት ላይ ይሰራል ወይ አሁን እናንተ ጋር የማይሰራው ነገር ሌላው ላይ ሊሰራ ይችላል እናንተ ጋር ደግሞ የሚሰራው ነገር በሚጠቅማችሁ መንገድ ነው ዘመቻለ ያለባችሁ እና ወዳጆቼ ዝም ብሎ በመሆነ ባልሆነው ግዜን ማባከን ማጥፋት አያስፈልግም እንደው ማኔጅ ራስን ማኔጅ ራስን ማኔጅ በቃ ህይወትን መለወጥ እኔ ጥሩ ህይወት ደስተኛ ህይወት መኖር መቻል አለብን ባገባት ሚስት ደስተኛ ሁን እንደው ምንም መልከጥፉ ምንም ነገር ትሁን አግብታታል ሚስት ናት በቃ ላንተ ንግስት ናት በቃ ቤትና አትበጥበት ዝም ብለህ እንዲህ የራስን የተቀበዘበስክ ህይወትህ ተጀመርከው ህይወትን ቀጥል ህይወትን ራስህን ግዛ ማኔጅ አድርግ ስፖርት ስራ ኮስተር ያለ ባህሪ በየጊዜው እውቀትን ማሳደግ ዝም ብለህ አንዱ ፖለቲካ ብዝም ብለ አንዱ ላይ ሊተጋብታ አንዱ ፖለቲካ ላይ ገብተ ተዘፍቀ ከዚያ መውጣት ያቀተና ሁልጊዜ ማታጧት ያንተ ቀጠቀጣል አምስት ሳንቲም አያስገኝህም እሱ ላንተ እንደ ሰው ፎርምድ ለመሆን ምን ተፈጠር ምን አለ የሚለውን የሆነ ያንን ለመውሰድ ለማወቅ ያክል ለጠቅላላ እውቀት ያክል ማወቅ ከፈለክ የተመረጡ ትክክለኛ ሚዲያ ናቸው ሚዛናዊ ናቸው የምትላቸው ላይ ገብተ የተወሰነች ሰዓት የሆነች ነገር ሰምተህ ውልቅ ወደ አንተ አላማ ወደ ራስሽ አላማ እንዴ ዛሬ በሶሻል ሚዲያ እኮ ቁጭ ብለው እያደነዘዙ እናንተን እያደነቆሩ እናንተን
ጥሩ ቤተሰብ ቤተሰቦች የኔ ቤተሰቦች እኮ እናንተ ምናምን ያደነዘዙ እናንተን እነሱ ቢዝነሳቸው ሜክ ያደርጋሉ ገዘባች አንተ ስትደነዘዝ ትሆናለ በሱ ምንም ዕውቀት የለ ምን የለ ስለምንድን ስለትምህርት ምንም የተማርከው ነገር የለ ወይም ስለመጽሐፍት ምንም ነገር እንትን ያልከው ነገር የለ ቁጭ ብለህ ግን ስትደነዘዝ ትውላለህ ከዛ ስትሄድ 4-5 ሰዓት ሉዝ አድርገህ ከዛ ወጥተህ ትሄዳለህ አይታችሁታል ጎበዝ መንቃት አለ ያስፈልጋል እራስ ላይ አእምሮ ላይ መስራት አእምሮ ማስተካከል ያስፈልጋል ሸፕ ማስያዝ ያስፈልጋል እራስን ሸፕ ማስያዝ ያስፈልጋል ሰውነትን በስፖርት ሸፕ ማስያዝ ያስፈልጋል ቅርጽህን መጠበቅ ያስፈልጋል ጤናህን መጠበቅ ያስፈልጋል በማትለውጠው ነገር ዝም ብለህ ገብተህ በምትሰማው ነገር ሁሉ መጨናነቅ የለብህ በመጨናነቅ የምትለውጠው ነገር የለም ሁሉን ነገር ዛምዛም እየገባ የማንንም በሽት እንትን ስለምትሰማ ነው ዝም ብሎ ያልተጠና ዕውቀት የሌለው ዝም ብሎ የወረደ ነገር ስትሰማ ስለምትውል ውስጥ በጭንቀት ልትፈነዳ ትደርሳለህ አንቺም እህቴ እንደዚህ ልትፈነዱ የምትደርሱ ብዙ እህቶች በጣም በቃ ብዙ እህቶች ወቃ ወታችሁ እየየ ስትሉ አያችኋለሁ እገሌ ካደኝ እገሌ እንደዚህ አደረገኝ እንደዚህ ስትሉ እሰማለሁ መጀመሪያ ቁሚ ጽኝና ቁሚና በራስሽ ፕራውድ ሆነሽ የሆነ ወንድ ላይ ተለጥፍ የሆነ ወንድ እንዲህ ይሆናልና እንደዚህ አይነት እንትን አትበይ መጀመሪያ ቁሚና አንቺ ራስሽ በጣም የጠነከረ እንትን ሲኖርሽ ምን ይሆን እሱ አንቺ ላይ ነው የሚንበረከከው ገንዘብሽን አይደለም ይበል ለምን ጽኑ እንደሆንሽ ስለሚያውቅ ምንም ከአንቺ የሚወስደው ነው እንዴች የሚነገው ነገር የለም ምክንያቱም እንዴት አንቺ እንድታመልጩ አይፈልግም ግን ሁሉ ጊዜ ለሱ ምትርበተበች ከሆነ ሁሉ ጊዜ ጌታ እያልሽ ዝም ብለሽ ምንም አይነት በዛ ሁሉ ጊዜ ተለማማጭ አይነት ነገር ኮንሽ ኖ ደናን ሄዱ የሚለጠፉ ካንቺ ገንዘብ ወስደው ልጅ ይለጠፉ እና ጥፋቱ ያለ ራስሽ ጋር ቆሚ ጽኚ ለቤተሰብ በቃ ልክ ባለው መንገዱ ስርዓት ማስያዝ ስርዓት ካለው በስርዓት መንገዱ የሚሄድ ቤተሰብ ከሆነ ትንሽ ደግፈህ መስመር ይሁን ሁሉ ጊዜ ገንዘብ አይደለም የሚሰጠው እውቀት ነው የሚሄድበት መስመር ነው ማሳየት የነገር የሚለውጠው ነገር መስመር ታሳየዋለህ ለዚያ የሚያስኬዱት ነገሮች አንዳንድ ነገር ትደጉመዋለህ አይ ብሎ ካለ ያን ነገር ካለ ቁርጥ ማድረግ አለብህ ለምን እንደማይሆን ገራውት ገሬ ልግባ ምክንያቱም መለወጥ ወደፊት ፊቸሪቲውን የሚለውጥ ነገር ነው ታደርግለት እና ወዳጆቼ ሸፒንግ ራስን ማኔጅ ማድረግ የራስን ዲሲፕሊን የራስን ዲግኒቲ መጠበቅ ትክክለኛ ለውጥ ሊያመጣ የሚችለው እንጂ ምንም ነገር ራሳችን ላይ ሳንሰራ ራሳችንን በጣም በኮሚትመንት ሳናደርግ ራሳችን ላይ በደንብ ሳንሰራ ራሳችንን በደንብ አድርገን ለዓላማችን ተገዥ ሳናደርግ በዚህ ይሄ ጎደለብኝ በዚህ ይሄ ወጣብኝ እገሌ ካደኝ እገሌ ለምን ራሳችንን መጀመሪያ መቼ አስተካከል እና ራሳችን ላይ ያለውን ችግር ሁሉ ወደ ሌሎች ማሳበብ በጣም መቅረት መቻል ያለበት ነገር ነው እና ወዳጆቼ ትኩረት ራሳችን ውስጣችን ላይ የሆነ ነገር ፌል ሲያደርግብን ምንድን ላይ ነው የተሳሳትኩት ምንድን ነው ስህተት የሰራሁት ነገር አለ ግብቷቸው ዛሬ የምንሰማው ነገር ሁሉ አንድ ጊዜ አንጀታችንን ይበላና ቁጭ አርጉ ያውላል የሆነ ነገር ስታደርግ ያ ያንተን ህይወት የሚጎዱ ነገሮች የሚመጡ ከራሳችን ስተቶች እንደሆነ ራሳችን ላይ መስራት ነው የምንችለው አንብቡ ደግሞ ሁሉ ጊዜ በቀን ጥቂት ነገር ጥቂት እውቀት አእምሯችን ውስጥ ማስቀመጥ አለብን የእጅ ሙያ ተማሩ የእጅ ሙያ የሰው ልጅ ዝም ብሎ የአእምሮ የኤዱኬሽን ዝም ብሎ የቲዎሪካል ኤዱኬሽን ብቻ ሰክሰስ አያደርግም የእጅ ሙያ ተማሩ የእጅ ሙያ ካለህ የሆነ ነገር ፊክስ ራዝ ማድረግ የምትችል ከሆነ መኪናህን ፊክስ ማድረግ የምትችል ከሆነ ቤትህን ፊክስ የምታደረግ ከሆነ የሆኑ ሰው ሲቸገሩ በሙያ የምትረዳ ከሆነ በጣም ሰክሰስፉል ትሆን ትችላለህ እንጂ አንተ ዶክተር ስለሆንክ ብቻ ያችን የወር ደሞዝ እየመጣች ያችን ዝም ብለህ ያችን ትምትል የት ማደር በቃ ትበላለህ ትጠጣለህ ትኖራለህ እንጂ ሌላ የተለወጠ ነገር አይኖርህ በጣም አርት ተማሩ በጣም በኪነ ጥበብ ያላችሁ ሪል የሆነ ሰው ሊለውጥ የሚችል ይሁን ተስፋ ያለው ነገር ተስፋ የሆነ ራሱን በቃ ውስጡ ላይ የሆነ ፓወር እንዲኖረው ሰውን ማድረግ ወጣቶች መንቃት መቻል ያለባቸው የራሳቸውን ችግር እንዲቀርፉ ውስጣቸውን እንዲያነቡ ውስጣቸው ላይ ያለውን ነገር
የአራሙቻ ነገሮችን የነቃቀሉ ያወጡ አዳዲስ ወርቅ የሆኑ የሚጠቅማቸውን ነገሮች ውስጣቸው የሚተክሉ ወጣቶችን ዕውቀታቸውን ዛሬ በጣም አዋቂ አዋቂ ወጣቶች አሉ። ግን ዕውቀታቸውን እንዴት መጠቀም እንዳለባቸው ደግሞ ማያውቁ አሉ። ይህንን ነው እንዴት መጠቀም እንዳለባቸው የተሻልክ ኮንኪያን ያን ማሳየት መቻል አለብን። እና ወዳጆች እንንቅ። በትክክል ልንገራችሁ፣ ህይወት በጣም በጣም ሲምፕል ነው። ለውጥ በጣም ሲምፕል ነው። መለወጥ ትችላለህ። ሚሊዮኖች ገንዘቦች እንዲኖሩ መሆን በጣም ቀላል ነው። ነገር ግን ያንን ማድረግ የምትችለው ራስህን ቀጥተህና ራስህን አሰልጥነህ ራስህ ላይ ያለውን ችግር መቅረፍ ስትችልና በጣም መጽናት፣ በጣም ጀግና የሆነ ልብና ብሩህ የሆነ አይምሮ እንዲኖር ስታደርግ፣ ያን ደግሞ ትችላለህ። እግዚአብሔር ለሁሉም የሰጠው አይምሮ አንድ አይነት ነው። ግን እገሌ ደነዝ ነው፣ እገሌ ክሊቨር ነው ምናምን የሚባል ይህን እንደዚህ አይነት ዲስኩር ወደ ክሊቨር መሆን ትችላለህ። ነህም ሁልም መሆን ትችላለህ። ግን ተለማማጭነት፣ ከሰው የሆነ ነገር መጠበቅ፣ ይሄ ራስን አውርዶና ራስን የማይረባ አድርጎ ለነገሮች ሁሉ መፍትሄ የማያመጣ አድርጎ የማሰብን ነገር ከውስጣችሁ ቅረቡ። ማንም ሰው ይችላል። መኑን ትችላላችሁ፣ መኑን ትችላላችሁ። እኔ ሞቲቬት እያረኳችሁ አይደለም፣ በተግባር የሞከርኩትን በተግባር እንደዚህ አይነት ሰዎችን በተግባር እንደዚህ አይነት በርካታ ሰዎችን ሂስትሪ ስለማነብ ስለማቀር ሪያሊቲ የሆነ ነገር ነው የምነግራችሁ። ወዳጆች ትለወጣላችሁ። ምንም አይነት ይሄ የሚያስለቅስ የማልቀስ የማዘን ይህ ውስጣችሁ ውስጥ ያለውን ነገር አውጡ። ራሳችሁን ጠብቁ። ራሳችሁ ላይ ስሩ። እወዳችኋለሁ። ድሪባጋሽ አድማስ ሲትሆን ላይክና ሰብስክራይብ አድርጉ።